ዛሬ እንግዲህ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ፈቅዶ እዚህ ተገንተናል። ቅድስት አርሴማ ገዳም ሜሪላንድ የአመታዊ ክብረ በዓል እንደምታዩት ደመቅመቅ ያለ ነው። እግዚአብሔር እንደዚህ በበረከት ስላደረሰ ተመሰገነ። ፍቅር ሰጥቶ እንደዚህ ስላደረሰ በአመት ምናወጣ ስላደረገ ቅድስት አርሴማ ምስር
ደስ
ለውድ
ያለን አባት ምረት የሰማይ ታይ ቅዱስ ታርሴማ አንድ የ
ጻድቁ የአቡነ ኪሮስ እምነት አንዳንድ ብቻ ለሁሉም ሊዳረስ አንዳንድ ብቻ እንደዚህም የተቻላችሁን እንድታደርጉልን እንድታስገዙን በእግዚአብሔር ስም በሰማዊት ያለቅዱሳት ናቴ እናሳስባችኋለን። ባርቶችም አሉ ሮጣችሁ ይዛችሁ ሄዳችሁ የተቻላችሁ ሁሉም እንድታደርጉ በሰማዊቷ ስም እናሳስባችኋለን። እግዚአብሔር የረዳችሁ ሰዎች በዚህም በክሬዲት ካርድ የተቻላችሁን እንድትረዱን እንደዚሁ በሰማዕቷ ስም እናሳስባለን። እምነቱን እየወሰዳችሁ እንደዚሁም ጠና ብላችሁ እንድታዩ በዚህ የምትመለከቱ ይህ ካርታ ንድፍ ለወደፊት በዚህ ቦታ ላይ እግዚአብሔር ቢረዳን የሰማዕቷ የቅድስት አርሴማ ቤተክርስቲያን የምናንጽበት ንድፍ ነው የምታዩ ይህንን ከተግባር ተግባራዊ እንድናል